በኢትዮጵያ በፋይናንስ ዘርፍ ለመንቀሳቀስ ገበያውን እየተቀላቀሉ ያሉ ባንኮች ቁጥር ከጊዜ ወደ ጊዜ እየጨመረ ይገኛል በተለይም በቅርብ ጊዜ ቁጥራቸው ጥቂት የማይባሉ የግል ባንኮች ገበያ ውስጥ ገብተዋል ይህም ይበል የሚያስብል ነው ታዲያ እነዚህ ባንኮች ቁጥራቸው ይደግ እንጂ በአሰራርና በዝመና ደረጃቸው በርካታ ትችቶችን ሲያስተናግዱ እንሰማለን የኢትዮጵያ ንግድ ባንክን ጨምሮ ሌሎች በርካታ የግል ባንኮች አሁን ባላቸው እንቅስቃሴ ጥሩ ውጤት እያስመዘገቡ እንደሆነ ቢታመንም ከለም ተወዳዳሪና ያልጠበቁ ባለሙያ አላቸው በቂ ካፒታልና ብድር መስጠት የሚችል አቅም መፍጠር ግድ እንደሚላቸው የዘርፉ ባለሙያዎች ይስማሙበታል በሀገራችን ከ991 ዓ ም ጀምሮ ባንክ ለመመስረት ኢትዮጵያዊ ዜግነት ሊኖር እንደሚገባ በህግ ተደንግጎ ቆይቷል ነገር ግን ይህ ህግ ተሻሽሎ የውጭ ባንኮች በኢትዮጵያ ገብተው እንዲሰሩ የሚፈቅድ ፖሊሲ ተግባራዊ እንዲሆን ተፈቅዷል ታዲያ በዚህ ስርዓት የውጭ ባንኮች ወደ ኢትዮጵያ መግባታቸው ምን ፋይዳ ይኖረዋል ምንስ አዲስ ነገር ይዘው ይመጡ ይሆን በስጋትነት የሚነሳው ነገር ምንድን ነው ለምንስ ወደ ኢትዮጵያ እንዲገቡ ተፈለገ የሚሉትና ሌሎች ታያሽ ጉዳዮች የዕለቱ መነጋገሪያ ነጥቦች ናቸው ፕሮግራሙ በምጣኔ ሀብት ጉዳዮች ዙሪያ ትኩረት የሚያደርገው አዲስ ገበያ ነው እኔ አብርሃም ታደሰ ባላለው ሁለት እንግዶች አሉኝ የመጀመሪያው አቶ ቃድር ኑረዲን የዛሬው እርሰ ጉዳይ ጨምሮ በማክሮ ኢኮኖሚ ጉዳዮች ዙሪያ ትንታኔ ለመስጠት እውቀትና ልምዱ የሚፈቅድላቸው የምጣኔ ሀብት ባለሙያ ናቸው ሌላኛው እንግዳይ የምጣኔ ሀብት ባለሙያ አቶ መሐመድ አብራር ነው ውድ ተመልካቾቻችን እናንተም በያላችሁበት ናችሁ ቆይታችን ትታደሙ ዘንድ በአክብሮ ትጋብዛለሁ አብረን ቀደም ብለን መግቢያ ላይ ለመጠቆም እንደሞከርኩት የዛሬው መነጋገሪያ እርሰ ጉዳያችን የውጭ ሀገር ባንኮች ወደ ኢትዮጵያ ውስጥ ገብተው በፋይናንስ ዘርፉ መንቀሳቀሳቸው ምን ምን ነገሮችን ይዘው ይመጡ ይሆን የተለያዩ ሀሳቦች ይነሳሉ በበጎም ደግሞ በስጋትነት የሚነሱ ሀሳቦች ይኖራሉ እንዲሁም ደግሞ ኢኮኖሚውን በማነቃቃት ረገድ የራሱ የሆነ በጎሚና ሚና እንዳለው የተለያዩ የዘርፉ ባለሙያዎች ሲናገሩ ይደመጣል ምን ጠብቅ ሌሎች ጉዳዮችም እንመለከታለን እንግዶቼ እንኳን መጣችሁ እንኳን እንደና ቀያቸው መልካም እንግዲህ የውጭ አገር ባንኮች ወደ ኢትዮጵያ ውስጥ ሊገቡ ነው ከተባለበት ጊዜ ጀምሮ የዘርፉ ባለሙያዎች እናንተ ጨምሮ ሊሆን ይችላል በርካታ ሀሳቦች ይነሳሉ እንደው ግን ለመግቢያ ያክል የውጭ አገር ባንኮች ወደ ኢትዮጵያ ውስጥ ሲገቡ በኢኮኖሚው ላይ ምን በጎ ነገር ይዞ ይመጡ ይሆን ቃድር ከርሰው ጀምራለሁ አንድ ነገር መቶ በመቶ ጥሩ አይኖረውም መቶ በመቶ መጥፎ አይሆንም ስለዚህ ሲመጡ ይዘውት የሚመጡት በጎ ነገር ይኖራል የጎደለንን የምናማላበት እንደዛውም ደግሞ ችግርም ይዘው ይመጣሉ እና ስለዚህ እነዛ ምናልባት ይዘው የሚመጡት በጎ ነገሮች ብለን ምናልባት ወይ ከፖሊሲው ተነስተን ወይ ከኦብጀክቲቭ ተነስተን ብንሄድም የተሻለ ይመስለኛል እና ፖሊሲው ላይ ያስቀመጣቸው ነገሮች አሉ ስለዚህ ምናልባት ያቦጎ ተብሎ የሚታየው አገራችን ላይ ያሉ ክፍተቶችን በማየት ነው የሚሆነውእና እንደ ኦብጀክቲቭ ወይም እንደ አላማ ወይም ይሞሉታል ተብሎ የሚታየው ክፍተት አምስት ክፍተት ተቀምጠዋል ሊሰማሩ የሚችሉበት አይነት ወይም አገባባቸው አራት አገባብ ተቀምጠዋል ስጋትም ተብሎ እንደዚሁ አራት የተቀመጡ አሉ በተጨማሪም ቲዩነሮች ደግሞ ማስተካከያ ሲገቡ እንዴት ነው የምንቆጣጠራቸው ቅድመ ዝግጅቱ ምን መምሰል አለበት ከገቡም በኋላ እንዴት ነው የሚሄዱት የሚለው ስምንት ነጥብ የተቀመጡ አሉና እና ምናልባት ዝም ብለን በነጥብ ነጥብ ለመዘርዘር ያህል ለምሳሌ እንደ ኦብጀክቲቭ ወይም እንደ አላማ እንደ ግብ ተብሎ የታየው አንደኛው ክሬዲት ሰፕላይ ነው የብድር አቅርቦት ምናልባት እኛ ጋር የፋይናንስ ዘርፉ ላይ ከፍተኛ የሆነ የብድር ተደራሽነት ስላለ የውጮቹ ቢገቡ ይሄንን ክፍተት ይሸፍናሉ የሚል የተቀመጠ አላማ አለ ሁለተኛ የውጭ ምንዛር ይዘው ይመጣሉ ተብለዋል ስለዚህ ያው ማንኛውም ሀገር የውጭ ምንዛር ይፈልጋልና። ያንን የውጭ ምንዛሪ ጉለትን ያስተካክላሉ የሚል የተቀመጠ አለ በተጨማሪም በሶስተኛ ደረጃ ስኪል ይዞ ይመጣሉ ቴክኖሎጂ ይዞ ይመጣሉ ተብሎ የተቀመጠ አለ ውድድር በውድድር በተለይ ለተጠቃሚ ጥሩ ስለሆነ ኮምፒቲሽን ሲኖር ተገልጋዩ ተገልጋዩን የበለጠ ስለሚጠቅም ተጨማሪ ውድድር ይፈጥራሉ ሌላው ተጨማሪ የስራ ድል ይፈጥራሉ ተብሎ የተቀመጠ አላማ አለ ስለዚህ ከ ይዘውልን ይመጣሉ ብለን የምናስበው ይሄንን የፋይናንስ ወይም የኢኮኖሚ ሴክተሩ ላይ ያለውን እነዚህ አምስት ክፍተቶች ይሞላሉ ተብሎ ነው የታሰበው እኛም ከመጡ ያው ምን ስጋት አለን የሚለው ላይ ምናልባት እዛ ጋር እናነሳው ይሆናልና ያው ፖሊሲ ተረቀዋል ሲመጡ ይሄንን እንዲሞሉ ተስፋ እናደርጋለን አሁን የሚፈለገው ውጤት ነው ከነዚህ የምንጠብቀው ውጤት እና የሌሎችም ሀገራት ልምድ የሚያሳየን አንደኛ ታሳቢ የሚደረገው ተጨማሪ የፋይናንስ አገልግሎት ሰጪ ተቋማት ይገባሉ ማለት ነው ወደ ገበያው ተጨማሪ ብቻ ሳይሆን የተሻለ ቴክኖሎጂ የተሻለ የፋይናንስ አቅም ያላቸው ተብለው ነው የሚታሰቡት ከውጭ የሚመጡት ባንኮች የተሻለ የተሻለ ከሚመጡበት ሀገር ደረጃ አንፃር ማለት ነው እና ምክንያቱም በጣም ትልልቅ ካፒታል ያላቸው ባንኮች ናቸው ምክንያቱም ሲገቡ በውድድር ነው የሚገቡት በመንግስት ደረጃ እንደ መግቢያ የሚቀመጡ መስፈርቶች አሉ ተወዳድረው ነው የሚገቡት እና ሲገቡ ትልልቅ አቅም ያላቸው ባንኮች የብዙ አመት ኤክስፒሪንስ ያላቸው ሀገሮች የብዙ አመት ብቻ ሳይሆን የብዙ ሀገራት የፋይናንስ አገልግሎት በመስጠት ልምምድ ያላቸው ባንኮች ይገባሉ ተብሎ ስለሚጠበቅ የፋይናንስ ኢንፍሎ ለሀገራችን ለመንግስትም ሆነ ለፕራይቬት ሴክተሩ ከፍተኛ የሆነ የሀገር ውስጥ የፋይናንስ ተቋማት ማቅረብ ከሚችሉ ተጨማሪ ተጨማሪ በመሆኑ ብቻ ተጨማሪ አቅም ነው ማለት ነው እስከዛሬ እንግዲህ የውጭ ሀገር ባንኮች ኢትዮጵያ ውስጥ ሲንቀሳቀሱ አልቆዩም ምናልባት በቀደሙት ጊዜያት የውጭ ሀገር ዜጎች እዚህ ኢትዮጵያ ውስጥ ባንክ ላይ እንቅስቃሴ ውስጥ እንዳሉ በታሪክ ነገር አይቻለው እኔ እስከማውቅበት ደረጃ ግን ኢትዮጵያ ውስጥ የውጭ ዜጎች ባንክ ሲያንቀሳቀሱ ወይም ደግሞ በዛ ፋይናንስ ሴክተር ላይ ሲንቀሳቀሱ አላየንም አሁን መምጣታቸው ተገቢ ጊዜ ነው እንደው እስካሁን አለመምጣታቸው አለመንቀሳቀሳቸውስ የጎዳን ጉዳት አለ ወይ ከታሪክ አኳያ ከሄድን የኢትዮጵያ የመጀመሪያ ባንክ የግብፆች ባንክ ነው ነበረ 19 መጀመሪያቸው 9 ጠ መጀመሪያ ዓመት አካባቢ አካባቢ የግብፅ ባንክ ነበር ምናልባት 1944 ላይ ብሪተን ውድ ስምምነት አሜሪካ በተካሄደው ዶላርን የዓለም ገንዘብ ማድረግ ሂደት ላይ ኢትዮጵያም ወክሎ እንደም ስብሰባው ላይ የተሳተፉ ሀገሮ ሰዎች ከኛ በላታ የፍሬም ተወልደ መድህን ነበሩ ያኔ የአሜሪካ ውጭ ጉዳይም ነበሩ አሜሪካ የኢትዮጵያ አምባሳደር ነበሩ እሳቸውና የኢትዮጵያ ያን የግብጽ ባንክ በኋላ ወደ ኢትዮጵያ የመንግስት ባንክ ሆነ እና ገዢው የነበሩት እንዲሁም አሜሪካዊ ነበሩ ስለዚህ አልነበርም ማለት አንችልም ነበሩ ግን በኋላ መንግስት ተረከባቸው ዘን በሪፕሬዘንታቲቭ ደረጃ ነበር ኢትዮጵያ ላይ አድርገው እየኖሩ የነበረው እና አሁን መምጣቱ ትክክል ነው ወይ ከተባለ እኔ አሁን ምናልባት እዚህ ቲውነሩ ላይ ተቀምጠዋል ማስተካከያ ስትራቴጂ ላይ ተቀምጠዋል እና በዛ መሰረት ይስተካከላሉ ብዬ ምናለሁ ለምን ያለንበት ሁኔታ የተዝረከረከ የፋይናንስ ስርአት ላይ ነው ያለ ነው ማለት ተዝረከረከ ኢነሴንስ በራሳቸው ብሔራዊ ባንክም እየተቆጣጠረው የሚሰሩበት አግባብ አለ ግን እየተሰራ ያለው ሪሊ ለሀገሪቷ የሚያስፈልጋት ሀገር ውስጥ ያሉ ባንኮች በትክክል መስጠት ያለባቸውን ሰርቪስ እየሰጡ ነው ወይ ሲባል እጅግ በጣም አሳፋሪ በሚባል ደረጃ ነው ያለ ነው ለቃሉ ብናየው ዳታዎቹን እንኳን ብናይ የሀገራችን ህዝብ ምናልባት በመቶ በላይ የገጠር ነው የሚኖረው ገበሬ ያለው ከተማ ብለን የምንለው ምናልባት ኢትዮጵያ የምትባሉ አዲስ አበባ እስክትመስል ድረስ እዚህ ላይ ችምችምን የተባለው የተባለውና። ለብድር አቅርቦት ላይ እንኳን ብናይ ለ በመቶ ገበሬ አንድ ፐርሰንት ብድር ነው የቀረበው ልበበል ለዚህ አንድ ፐርሰንት ለገበሬ ሁለት ፐርሰንት ለሆቴሎች ትራንስፖርት ሁለት ፐርሰንት ለሰራተኛ እንኳን ለባንክ ሰራተኞች ሶስት ፐርሰንት ግብር ማነው የብድር አቅርቦት ሲመቻች ለገበሬው ያው ኮላተራል ቤዝድ ስለሆነ ነው ብድራችን ለመበደር ሁለት ነገር ስለሚያስፈልግ ነው አንደኛው አትራፊ ስራ እንደሚያተርፍ ምን መታየት አለበት ሂስትሪ መኖር አለበት ንግድ ፍቃድ ያስፈልጋል የአትራፊነት ስቴትመንት መቅረብ አለበት ሁለተኛው ምንድን ነው አትራፊ ቢዝነስ ኖሮ አንድ ሰንበዲ ተቀጣሪ ሆኖ ወይም የሆነ ሱቅ አለው ጥሩ እንቅስቃሴ አለው እንቅስቃሴው ጥሩ ሆኖ ግን ኮላተራል የሚያስይዘው ካርታ ያለው ቤት ከሌለው መበደር አይችልም ካርታ ያለው ቤት አለው ተቀጣሪ ነው ግን መበደር አይችልም የፋይናንስ አገልግሎት አያገኝም ስለዚህ ማን ብድር የሚያገኘው ሁለቱን የሚያሟሉት ማለት ነው ድሃው ይቆጥባል ሌላው አሁን ምናልባት ሲመጡም ስጋትም የሚሆንብን አንዱ ምንድን ነው ካፒታሉን ይዘው የላይኞቹ ለዚህ ጥሩ ኮላተራል ያለው አትራፊ ስራ ያለው ሰው ነው ወደ ባንክ እየቀረበ ያለው ስለዚህ አሁን ስንመጣ ኢምፕሎይ ፐርሰናል ላይ ሶስት ፐርሰንት አለ አይፍቢዩ ላይ ከሄድን እሱም 3 ነው ኢምፖርት ላይ ነው ቢውልዲንግ ላይ ኮንስትራክሽን ላይ ስራ ሶስት ፐርሰንት ነው ማነፋክቸሪንግ በጣም የሚያስፈልገን ነው ኤክስፖርት ሀያ ሁለት ሲሆን ዶሜስቲክ ትሬድ መበደር ሀብታም ይበደራል ሄዶ ሸቀጥ መግዛት የሸቀጣሸቀጥ ስራ ላይ ነው ባንኮቻችን ያሉት ስለዚህ 85 በመቶ ወይም ሰማንያ በመቶ ቁጥሩን ካልተሳሳትኩ ገበሬው እያገኘ አይደለም ማይክሮ ፋይናንስ ምንሄድ ማይክሮ ፋይናንሶቹ እንደም ለአነስተኛ ብድር የሚያቀርቡት ከመደበኛ ከንግድ ባንኮች የበለጠ ውድ ነው ኢንተረስቱ ከነሱ የበለጠ ውድ ነው ስለዚህ ገና ህዝባችን ጋር በፖሊሲ አቅጣጫ ምናልባት ለኢትዮጵያ ያስፈልጋታል ብዬ የምለው ባንክ አግሪካልቸራል ዲቨሎፕመንት ባንክ ነው ግብርናውን ያካተተ ያካተተ ማለት ነው የኢንዱስትሪያል ባንክ ነው ለኢትዮጵያ የሚያስፈልጋት ብዙ ሀገሮች አሁን ቻይናን አይተን ከሆነ የቻይና ኤቢሲ አግሪካልቸራል ባንክ ኦፍ ቻይና ምናልባት ከቻይና ግዙፉ በሶስተኛ ደረጃ የሚቀመጥ ባንክ ነው ደቡብ ኮሪያ ከሄድን ኢንዱስትሪያል ባንክ ኮሪያ አለ በጣም ግዙፍ ባንኮች አሉ ስለዚህ አሁን ለኢትዮጵያ ገበሬውን አሁን የውጮቹ የአገር ውስጥ ባንክ የመንግስትንም ባንክ ጭምር ሄዶ ገጠር ላይ ፋሲሊቲ ሳያቀርብ የውጭ ሀገር ባንኮች መጥተው ገበሬውን ሰርቭ ያደረጋሉ የሚለውን ሳስብ አይደለም ገና የሀገራችን ባንኮች ምን ማድረግ አለብን መንግስትም ልማት ባንክ ማጠናከር አግሪካልቸራል ባንክ ማምጣት ማይክሮፋይናንሶችን ማደራጀት ኮሜርሻል ባንኮቹ ጥሩ ሰርተዋል አቅማቸውን ለፍተዋል ጥሩ ነገር አምጥተዋል ይሄንን ግን ምን ማድረግ ይፈልጋል ፕሮሞት ማድረግ ይፈልጋል በደንብ እንትን ከተሰራ በኋላ ወይም አይምጡ አንልም ለምን አፍሪካ ህብረት ኢትዮጵያ ውስጥ አለ ስለዚህ የውጭ ሀገር የአውሮፓ የብዙ ሀገር የዲፕሎማቲክ ቢሮች ኢትዮጵያ ውስጥ ካሉ ድረስ የውጭ ባንክ አያስፈልግም አንልም ግን የሚመጡበት ሰዓት ላይ አሁን ብዙ ነገሮች በተለይ አሁን ጦርነትም ነበር የተለያየ ኢኮኖሚ ዳውን በነበረበት ሰዓት ላይ በዚህ ሰዓት ላይ ስንመጣ ብሔራዊ ባንክም የበለጠ መደራጀት አለበት እየቆዩ ማስገባቱ የተሻለ ነው ጊዜው መች ነው ለማለት አንድ አባባል አለ ምንድን ነው ችግኝ ወይም ፍሬው ወይም ቴምር ነው የሚሉት ቴምሩ መዝሪያው ትክክለኛው ሰአት ያለፈው ሀ ዓመት ነበረ የቴምር ችግኝ ወይም ማንጎም ችግኝበለው ሀገራችን የማንጎ ችግኝ ወይም ሙዝ በለው መትኪያው ያለፈው ሀ ዓመት ነበረ ለሚቀጥለው ደግሞ ሀ ዓመት ትክክለኛ ሰአት ደማሆን ነው ስለዚህ ዛሬ ካልተከል የሚያስፈልግ እንደሚያስፈልግ አይተዋል ክፍተት እንዳለ አይተናል ያስፈልጋል ግን ሲመጣ ምን መሆን አለበት እየጠበቀ መምጣት አለበት የሚል ነው እንጂ ታይሙ ጥሩ ሰዓት ነው ብዬ እንተና መደምደም አልችልም አቶ ማህመድ ብጨምረው ካለ ከሁለት ነገር አንጻር አንደኛ በሀገሪቱ ኢኮኖሚ ከፍተኛ የሆነ በሀገር አቀፍ የፋይናንስ ተቋማት ሊሸፈን የማይችል የፋይናንስ ፍላጎት አለ በየትኛውም ሴክተር ሀገሪቱ በጣም ብዙ ከፍተኛ ኢንቨስትመንት በአግሪካልቸሩም ማኑፋክቸሪንግ ሆነ በሌሎች ዘርፎች ከፍተኛ የሆነ ኢንቨስትመንት ስራ መስራት አለባት ከፍተኛ የሆነ የሰው ሀይል ቅጥር የሚፈልግ የኢምፕሎይመንት ሬቱ እንዳው በግምት ደረጃ ካልሆነ በጣም ከሚታሰበው በላይ የኤምፕሎይመንት ሬቱ የስራ አጡ ቁጥር በጣም ከፍተኛ ነው ስለዚህ እነዚህ ነገሮች ስራ መፍጠርን ኢንቨስት ማድረግን የሚፈልጉ ናቸው አጠቃላይ የገበሬው ህይወት የማኒፋክቸሪንጉ የምናም አጠቃላይ የኢኮኖሚው ሁኔታ ለውጥ የሚፈልግ ነው ያለውጥ ሊመጣ የሚችለው ደግሞ ኢንቨስት በማድረግ ነው ለዛ ከፍተኛ የሆነ የፋይናንስ እጥረት እንዳለ በተደጋጋሚ በዳታም ደረጃ የተደገፉ ነገሮች ስላሉ አንደኛው ዲማንድ የሚያደረገው ነገር እሱ መኖሩን ማወቅ አለብን ስለዚህ አስገዳጅ ያደርገዋል ሁለተኛ ከጊዜ ጋር ስለሆነ የምናውረው ባንኮቹ ረጅም ጊዜ ላለፉት ከሀያ ምናምን አመታት በላይ ፕሮቴክትድ ናቸው ከውጭ ኮምፒቲሽን በመንግስት ፖሊሲ ተጠብቀዋል ስለዚህ የማደግ እና ከውጭ የሚመጣውን ኮምፒቲሽን ለመቋቋም የሚያስችል የዝግጅት ጊዜ አቅም የመገንባት ጊዜ ከበቂ በላይ የተሰጠ ይመስለኛል ይሄ ጊዜ የሌለው ደግሞ የጊዜ ገደብ የሌለው ፕሮቴክሽን በራሱ አያተጋም ኤፊሽንሲን አያመጣም ስለዚህ ያለፈው አመት ለምምድ የባንኮቹ አሁን በቁጥርም በካፒታልም እንዲያድጉ እየተደረገ ያለበት ሁኔታ እያየን ነው ስለዚህ ከበቂ በላይ ኤክስፒሪንስ ስላለ አንዱ እሱ ነው ወደ በኋላ ላይ ስጋቶቹ ላይ በተለይ እንመጣለን እንደው አዎንታዊ ነገሩ ላይ ትንሽ እንቆይ እንደው ምናልባት የእኛ ሀገር ባንኮች ቁጥር በተለይ በቅርብ ጊዜ እጅግ እየጨመረ ነው ቁጥራቸው እያደገ ነው ነገር ግን ከዚህ እኩል ደግሞ ወይም ደግሞ በተቃራኒው በካፒታል አቅማቸው በአገልግሎት አሰጣጥ ዘርፍ በቴክኖሎጂ እና ብቁ ባለሙያ በመፍጠር ረገድ የራሳቸው የሆነ ክፍተት ሲነሳባቸው እንሰማለን ምናልባት እነዚህ የውጭ ባንኮች የሚመጡበት ሀገር የሚመጡበት የቴክኖሎጂ አቅም የባለሙያ ጉልበትና አቅም ምናልባት ከቴክኖሎጂ ጋር የተሳሰረ ሆኖ ጠንካራ ሊሆን እንደሚችል እገምታለሁ በዚህ ረገድ ምን አይነት ሚና ይኖረው ይሆን የአገር ውስጥ ባንኮች እጅግ ቀልጣፋ ዘመናዊ አሰራር የሚተገብሩ እንዲሆኑ ካፒታላቸውም ያደገ እንዲሆን ምን አይነት በጎሚን ይኖረዋል ይሄስ በእኔ አረዳድ እንግዲህ ቅድም ከአስቀምጠ ነው ከምንለው ውድድር የሚያመጣው ነገር አለ ያ ማለት ምንድን ነው አገሪቱ ውስጥ አንድ አዲስ ባንክ ሲመጣ አዳዲስ ቴክኖሎጂዎች ያመጣል አዳዲስ ኢንፍራስትራክቸር ያመጣል የቴክኖሎጂ ኢንፍራስትራክቸር ያመጣል አዳዲስ የማኔጅመንት ካፓቢሊቲ ይዞ ይመጣል ሶ ከዛ ጥራት ጥራት ካለው አገልግሎቱ ከስተመሮቹን አትራክት ማድረግ ይጀምራል ማለት ነው ስለዚህ የግድ ሌሎቹ ባንኮች ኮፓፕ ለማድረግ ከስተመሮቻቸውን ሆልድ ለማድረግ ወይም ደግሞ የበለጠ ከስተመር ቤዛቸውን እያሳደጉ ለመሄድ የግድ ከሌሎቹ መማር ይጠበቅባቸዋል ማለት ነው ያ ስንል በእርግጥ አሁን አገር ውስጥ ይህን አይለት ኬፓብሊቲ የለም የሀገር ውስጡ ራሱ አሁን ለፈተና የሚቀመጥበት ነው ልክ አዳዲሶቹ ሲመጡ አዳብት ያደረጋሉ የአገር ውስጦቹ እኮ በራሳቸው ብዙ አድቫንቴጅ አላቸው ሎካል አድቫንቴጅ ስምንላቸው ከውጭ ለሚመጡት በጣም ቬግ የሆኑና የማይጨበጡ በጣም አስፈሪ የሚመስሉ ነገሮች ለሀገር ውስጦቹ ባንኮች ባለፉት 2 ምናምን ዓመታት ኤክሰርሳይስ ባደረጉት ብዙ ያዳበሩት ነገር አለ የውጮቹ ብቻ አድቫንቴጅ ይዘው አይደለም ይመጡት የሀገርስጦቹም የራሳቸው የሆነ ሎካል ኮንቴክስቱ የሚሰጣቸው አድቫንቴጅ አለ ሶ ከዛ ላይ ተነስተው የውጮቹ ደግሞ ይዘው የሚመጡት አዳዲስ ቴክኖሎጂ አዳዲስ እውቀት የምንለው የጥራት ያለው ቀልጣፋ አገልግሎት የመሳሰሉት ነገሮች ላይማሩት የሚችሉት ነገር አይደለም ውስጥ ባንኮች ይሄ ደግሞ ሽ የሚያደርጋቸው ተቀናቃኞች ተፎካካሪዎች ገበያ ላይ ሲኖሩ ስለዚህ እነሱ የሚያመጡት ነገር ምንም ሆነ ምን አዲስ ነገር ስለሚጠበቅ አዲስ ፋይናንስ አዲስ አቅም ስለሚጠበቅ ከዛ ላይ ኮምፒት ለማድረግ የግድ ገፊ ምክንያት ይኖራቸዋል ለሀገር ውስጥ ባንኮች ለማዘመን ራሳቸውን ለማዘመን ከሌሎቹ ተወዳዳሪ የሆነ ወይም ደግሞ የተሻለ አገልግሎት ካልሰጡ ገበያው ላይ ሰርቫይቭ ማድረግ እንደማይችሉ ስለሚያስገድዳቸው ያ በራሱ አስገድዶ ያስተምራቸዋል የሚል እንትን አለኝ ለመጨመሪያ ያህል ነው ከሌሎችም ኤክስፔሪንስም እንደታየው ለአገር ውስጥ ባንኮች ይዘውት የሚመጡት ከተባሉት ነገሮች አንዱ የከስተመር ቤዝ ሲስተም ማለት ነው አበድረህ ወለድ መጠበቅ ሳይሆን ኮንሰልታንሲ ሰርቪስ መስጠት ያበደሩትን ሰው እየተከታተሉ አብሮ ማደግ ማለት ነው አሁነኛ ጋር የአበዳሪ ተበዳሪ እንትን ያለው ሂደት ነው ያለው እና ሌሎች ላይ እንደምናየው የአበዳሪ ተበዳሪ ሳይሆን የባንክና የፓርትነር አይነት የሽርክና አይነት ስራ ማለት ተበዳሪው የታደረሰው ገንዘብ ብሎ መከታተል የታደረሰው ሳይሆን ለስኬት ለስኬት ምን ይፈልጋሉ እነዛ አሁን ባንኮቹ ገብተው እዚህ ጋር አሁን ስማቸውም እንዲጠፋም ስለማይፈልጉ ተበዳሪም ተበድሮ መክሰርም ስለማይፈለግ አብሮ ማደግን ማለት ነው ስለዚህ አብሮ ማደግ ሲሆን አሁን በተጨማሪኛ ሀገር ምናልባት በቡድን የተከፈሉ ባንኮች ይኖራሉ የሆነ በብሄር በሃይማኖት የተከፈለ ሊኖር ይችላል አሁን ለአገር ለሀገር ኤክስፔሪንስ በኋላ አላቅም ጥያቄ በብሄር የተካፈሉት ምንድነ የሆነ ሰው ወዴት ነው ሰርቪስ ፍለጋ ነው ሄደው የተሻለ ሰርቪስ ያለበት ባንክ ይሄዳል ስለዚህ አሁን ኛ ጋር ባንኮች ምንድነው የሚያደርጉት እነዛ ብዙ አመት መከታተል ለምሳሌ ከባንክ ጎን ኮንሰልታንሲ ሰርቪስ ይኖራቸዋል እኛ ጋር ምናልባት ከባንክ ጎን ኢንሹራንስ ነው ሊኖር የሚችለው ባንኮች ብዙም የኮንሰልታንሲ ለተበዳሪ ለኢንቨስተሩ ምክር የሚሰጡበት ማለት ነው ይሄኛዎቹ የውጮቹ የተለመደ አሰራር ናላላቸው ኤክስፔሪንስ የሚሰጡበት ከዛ ሌሎች አሁን በተለይ ምስራቅ አፍሪካ ላይ አየነው ምንድን ነው ያንን ለምደው ባህሉ ስላላቸው መሐመድ እንደተናገረው የሀገር ውስጥ ባህል በደንብ ኤክሰርሳይዝ ስላደረጉት የውጮቹን ገፍቶ አስወጥተዋል ከነዚህ ልምድ ወሰዱ ከዛ በኋላ ያንን ልምድ ወደ ማህበረሰብ ይዘውት ሄዱ ዘን የውጮቹ አልቻሉትም ይሄ ባህሉን ያውቀዋል መኖሩን ያውቃል እዚህ ነ ያለው በዛ ሁኔታ የእኛዎቹ በተለይ ከስራ ልምድ ከስተመር ሰርቪስ አኳያ ይሄ ያለ ሌላው በቡድን የሆነውን አሰራር ያጠፉታል ተብሎ ይታሰባል ነው መልካም እንቀጥላለን ተመልካቾቻችን አዲስ ገበያ ነው ፕሮግራሙ ሀብራችሁን ስላላችሁ አለም ከልብ እናመሰግናለን እንደው የውጭ ባንኮች ወደ ሀገር ውስጥ ሲገቡ ሲባል አንዳንዶቹ እንደው የይህኛው ዜና ከተሰማበት ጊዜ ጀምሮ በርካታ ባለሙያዎች የሰጡትን አስተያየት ለማየት እየሞከርኩ ነበር የተለያዩ ሚዲያ ላይ አንዳንዶች ምንድን ነው የሚሉት በራሳቸውና በተናጠል መጣው ፋይናንሱን ከሚቀላቀሉ ይልቅ በሽርክና ቢሰሩ ይበልጥ የቴክኖሎጂ ሽግግር የውቀት መቀራመት መቃመስ ይኖራቸዋል በዚህ ረገድ ኢትዮጵያ የበለጠ ተጠቃሚ ትሆናለች የሚል የመከራካሪ ሀሳብ ሲያነሱ አይቻለሁ እናንተ በዚህ ላይ ምን ትላላችሁ ማመድ ከአንተ ጋር ጀምር በእርግጥ የባንኮቹ መምጣት በየትኛውም ሁኔታ ቢሆን በእኔ ግምት ኢንዲፔንደንት የሆነ የሚበልጠውና የምንፈልግ በራሳቸውን መንገድ ቢገቡ የመማሩ እና ይሄ የቴክኖሎጂ ትራንስፈር የእውቀት ትራንስፈር የምንለው ነገር የሚቀር አይመስለኝም። ግዴታም ነው እና ሁለተኛውም ደግሞ ይሄ በምንድን በጋራ የመስራቱም ጉዳይ ቢሆን በዚህ በሽርክና ምናምንም በምንለውም ቢሆን የሚቀር አይመስለኝም ምክንያቱም ቅድም እንዳልኩ የሎካል ባንኮች አድቫንቴጅ አለ ከፍተኛ የሆነ ከስተመር ቤዝ ያላቸው ባንኮች አሉ ከፍተኛ የሆነ የፋይናንስ ሴቪንግ ምናምን ሞቢላይዝ ያደረጉ ባንኮች አሉ የሆነ አይነት ከስተመሮች ላይ በማበደር እንትሁኑ የገነቡ ካፒታል የገነቡ ባንኮች አሉ ብዙ ልምድ አላቸው የሀገሪቱ ነባራዊ ሁኔታ ፖለቲካ ኮንቴክስቱ የማህበራዊ ኮንቴክስቱ ከመረዳት አኳያ ያላቸው አድቫንቴጅ አለ ከውጭ የሚመጡት ደግሞ እንደዚሁ ይዘውት የሚመጡት አቅም አለ ስለዚህ የሽርክናው ስራ የሚቀር አይመስለኝም በመሰረቱ ምክንያቱም ለዛ ገፊም ነገር ስለሚኖር ማለት ነው ለአዳዲሶቹ ባንኮች አሁን ትልቁ ሄዴክ የሚሆነው ካፒታሉ አይደለም እሱን ረ ከሆነ ቦታ ላይ ሰርፕለስ ካፒታል ካለበት ቦታ ላይ ነው የሚመጡት ወይም ደግሞ ሰርፕለስ ካፒታልን ከአንድ ቦታ ወደ አንድ ቦታ በማዘዋወር ተጨማሪ ፕሮፊት መስራትን የተለማመዱ ባንኮች ናቸው የሚመጡት ለነዛ ባንኮች ትልቁ ችግር የሚሆነው የሀገሪቱን ባህል የሀገሪቱን የፋይናንስ የገበያ ስርአት የማርኬቲንግ ስርአት በትክክል ተገንዝቦ የባንኮች ትልቁ ችግር ለማን እናበድራለን የሚል ነው ይሄ ከፋይ ተበዳሪ ማግኘት ከፋይ ተበዳሪ ማለት ቅድም ሲነሳ እንደነበረው ዝም ብሎ ኮላትራል ብቻ ማስያዝ ምናምን የሚችለው ምናምን አይደለም ባሰፉት የብድር የሚያበድሩበት ቤዝ ባሰፉት ቁጥር ነው ለባንኮች ብዙ ተጠቃሚነት የሚኖረው እና እሱ እሱ ነገር ማግኘት ለአዳዲሶቹ ባንኮች ከውጭ ለሚመጡት ቀላል አይሆን ስለዚህ የሚያመጣ ውጤት ብቻ ሳይሆን ኮንቴክስቱ ራሱ ወደዛ የሚያስገድዳቸው ባንኮች ሊኖሩ ይችላሉ በሌላ በኩል ደግሞ በጣም የተለየ ስፔሲፊክ የሆነ ዘርፍ ላይ ትኩረት አድርገው መስራት የሚፈልጉ ለምሳሌ ኢምፖርትና ኤክስፖርት አካባቢ ላይ ያሉ ሰዎች ብቻ ትኩረት አድርገው ሊሰሩ የሚፈልጉ ባንኮች ይኖራሉ ይሄ ምንድን ነው የምንላቸው የትልልቆቹ ግዙፎቹ ተበዳሪዎች የምንላቸው በፕራይቬትም ሆነ በሌላው በፐብሊክ ሴክተር ላይ ያሉት ማለት ነው እና እሱ ስለሚኖር ፓርትነርሽፑ የሚቀር አይመስለኝም በፓርትነር ሆኖ የመስራቱ ጉዳይ ጥቅሙ የትኛው ያመዝናል ምናምን የሚለው ካሁኑ እንትን ለማድረግ በግሌ እቸግራለሁ ዋናው ነገር ግን አስገዳጅ ነገሮች አሉ ሁለቱ ተረዳተው የሚሰሩበት ለሀገር ውስጥ ባንኮች በተለይ የፎሬን ከረንሲ እንትን ማድረግ ብድር ማቅረብ በጣም የማይታሰብ ነው አሁን ባለበት ሁኔታ ከውጭ የሚመጡት ባንኮች የዛ አክሰስ በከፍተኛ ሁኔታ ይኖራቸዋል ተብሎ ይጠበቃል ስለዚህ ሄ ወደ ፓርትነርሺፕ የመስራቱ ነገር የበለጠ ገፊ እና ጠያቂ ምክንያቶች አሉ ግራውንድ ላይ ብ ነው ማስብ መልካም ጠፍድር ቀረር ያው ከፖሊሲ የሆነው ሞር ገቨርን የሚያደረገን ቅድም አራት ያልኩ ነገሮች አገባብ አገባብ አለ ሰብሲደሪ ሆኖ መግባት ብራንች ሆኖ መግባት ሁለቱም ያው ልዩነት ስላላቸው ነው ሰብሲደሪ ሲሆን እና ብራንች ሲሆን ራሱ ውጭ ያለውን አይነት ተመሳሳይ ቅርንጫፍ መክፈት አዲስ አበባ አለ አዋሳ ላይ ቅርንጫፍ እንደ መክፈት ማለት ነው ሰብሲደሪ የሚባለው እንደ አዲስ መቶ ፐርሰንት ይቋቋማል የውጭ ለምሳሌ የዛኛው ኢንዱስትሪያል ባንክ ከሆነ ይሄኛው አግሪካልቸራል ያኛው አግሪካልቸራል እዚህ ኮመርሻል ሊሰጥ ይችላል ሰብሲደሪ ሆኖ የሼር እንትኑ ብራንችና ሰብሲደሪ የሚለው የሚይዙት የሼር መጠን ነው ሶስተኛው ከአገር ውስጥ ባንኮች ጋር በሼር መስራት ነው አራተኛው ሪፕሬዘንታቲቭ ኦፊስ ሪፕሬዘንታቲቭ ውስጥ አለን የተለያዩ አገር የግዚም ባንክ የቻይና አለ የቱርክም ያለ ይመስለኛል የግብፅ አለ እነዚህ የደቡብ አፍሪካ አሉ እነዚህ ሆነ እና በሼር መስራቱ እኔ ምደግፈዋሉ ምደግፍበት እንትን ምንድን ነው በተለይ ከኢምፕሎይመንት አኳያ ኖት ኦንሊ ባንክ ማለት በጣም ሴንሲቲቭ ኤሪያ ነው ኢኮኖሚ ነው ኢኮኖሚ ነው ምናልባት ስጋት በሚለው ላይ ምንመጣበት ይሆናል ኢኮኖሚን መያዝ ፖለቲካን መያዝ ስለሆነ ኢኮኖሚን መያዝ አገርን ማህበርን ህዝብን መያዝ ስለሆነ በሼር መስራቱ ጥሩ ሌላም ሌላ አገር ላይ አንድ ኢትዮጵያዊ ሚንቨስት ላድርግ ሲል ለምሳሌ ማሌዥያ ብትሄድ ቻይናን ብትሄድ ሳሁን ሱዑዲም ያሉኝ ኤክስፔሪንሶች ማለት ነው ምንድን ነው የሚያደርጉት የሀገሩ ዜጋ ላይ ግዴታ ይደረጋል የሀገሩ ዜጋ ለምሳሌ አርባ ስልሳ ሊሆን ይችላል የአገሩ ዜጋ የግድ እንድትቀጥር ምናልባት ወይ ምክትል ስራ አስኪያጅ ሊሆን ይችላል ያ ከምን ይጠብቃል የሚመጡ ባንኮች ወይ ለማትረፍ ነው ወይ ፖለቲካል ሞቲቭ ይዘው ነው ይመጡት ኦኬ ፖለቲካል ሞቲቭ ይዘው ሊመጡ ስለሚችሉ በጫና አገር አገር የምትይዘው እንግዲህ ሪሶርስ መቀራመጥ ስለሆነ አንደኛው እና ትልቁ ይሄ ስለሆነ በሼር ሲሰሩ ምንድን ነው የሚሆነው አገርን መጠበቅ ይኖራል የአገርን ሚስጥር መጠበቅ ሊኖር ይችላል አብረኸው ነው የምትሰራው ኢትዮጵያዊ አንድ ኢትዮጵያዊ ከሆነ ከደች ባንክ ጋር ከቻይና ባንክ ጋር ሊሆን ይችላል በሼር ሲሰራ እና አንደኛው ባንክ ግን ለብቻው ትትኸው ከውጭ በብሔራዊ ባንክ ብቻ ስትጠብቀው እኩል አይደለም ስለዚህ በተለይ ከቅጥር አኳያ ሁን ፖሊሱም ላይ ክፍተት ያየሁት ክፍተት አለ ከሰራተኛ ቅጥር አኳያ የተቀመጠ ነገር የለም የጆ ኦፖርቹኒቲ ይፈጥራል የስራ እድል ይፈጥራል የሚል ነው እንጂ መቀመጥ አለበት ዋናው ነገር መታየት ያለበት ኢኮኖሚ ውስጥ ሊፈጥሩት ከሚችሉት አስተዋጽኦ አንጻር አሁን የግድ እንዲህ ገዳቤ የሆኑ እንትኖች የሚቀመጡ ከሆነ በጣም አሳሪ የሆኑ ለውጭ ባንኮች ማለት የውጭ ባንኮችን መግባት የአገር ውስጥ ባንኮችን ከማሳደግ ጋራ በቀጥታ አያይዘንትን ካደረገው ሪስትሪክት ታደረጋል ምክንያቱም የውጭ ባንኮች በጣም ነጻነት ባለበት ኤንቫይሮንመንት ውስጥ መስራት የሚመርጡም የሚፈልጉም ናቸው ገዳቢም መሆን የለበትም ኤክስፒሪንሱ በራሱ እና የአገር ውስጥ ባንኮች ተወዳዳሪ የሚሆንበት ነገሮችን አዶብት እያደጉ ኢኖቬት እያደረጉ የሚመጡበት ሂደት በራሱ ሞዳሊቲ ወዴት ነው አሁን ቅድም ከተጠቀሱት ከአራት አይነት ሞዳሊቲዎቹ ኢትዮጵያ ውስጥ የበለጠ ማቹር አድርጎ የሚቀጥለው የትኛው ነው የሚለውን ጊዜው ራሱ እየፈታው ይመጣል ብዬ አስባለሁ የሆኑ አንድ ሁለት አመታት የምንላቸው ጊዜ ለባንኮቹም የመማሪያና የመለማመጃ ጊዜ ነው የሚሆነው ና ኮሽስሊ ኢንቫይሮንመንቱን እያጠኑ ስለሚሄዱ ማለት ነው በዋናነት ከሚነሱ ሀሳቦች መካከል የውጭ ሀገር ባንኮች ወደ ኢትዮጵያ ውስጥ ሲገቡ አንድ ቀጥተኛ ኢንቨስትመንትን ለመሳብ በጎ አላቸው ተብሎ ይታሰባል የውጭ ማን ዛሬ ጥረት እንግዲህ እኛ ገር ላይ ምን እንዳለን የቱ እንዳለን የምታውቁት ነው እሱን ፎይታ በመስጠት ደግሞ የራሱ የሆነ በጎ ሚና አለው ተብሎ ይጠበቃል በአነስተኛ ወለድ ደግሞ ብድር መስጠት የሚችሉ ይሆናሉ ተብሎ ደግሞ እንደ መላመት የተቀመጠ ነገር አይቻለው በሌላ በኩል ደግሞ ከፍተኛ የሆነ ብድር ለባለ ሀብቶች ለኢንቨስተሮች መስጠት ከቻሉ ምናልባት ተበዳሪ ይበዛል እና ኢኮኖሚ ላይ የራሱ የሆነ ደግሞ አሉታዊ ተጽዕኖ አለው የሚል ሁለት የመከራከሪያ ሀሳቦች ይነሳሉ የእናንተ እምነት ምን ጋ ነው አብዱልቃድር ከእርሶ ጀምራሉ አለሁ ባንክ የሚባለው ነገር ስራው ምንድን ነው ከተባለ እንግዲህ ሁለት አይነት ባንክ ነው ያለው በጥቅል ሴንትራል ባንክ ወይም ማዕከላዊ ባንክ ኦር ሀገር ብሔራዊ ባንክ የምንለው አለ ኮመርሻል ባንክ የሚባለው የንግድ ባንኮች አጠቃላይ የግብርና ሆነም ሌላውንም አካተን ማለት ነው ስለዚህ የእነዚህ የባንኮቹ ሀብታቸው ሁለት ነው አንድ የአክሲዮን ያወጡት ገንዘብ አምስት ቢሊዮን ከሆነ አምስት ቢሊዮን ሰባ ሚሊዮን ሚሊዮን ነው ትልቁ ግን ገንዘብ የህዝብ ገንዘብ ነውና የማን የአስቀማጭ ገንዘብ ነው ይዘውት የሚመጡት የምንለው ነገር እኔ ይሄ ምናልባት የኢኮኖሚ እንተናችንም ሁንእንተን ያደረግ የውጭ ምንዛሪ እንተን አለብን ለውጭ ምንዛሪ የምናደርገው ጉጉት አለ ስ የውጭ ምንዛሪ የዶላር ጉጉት ማውጣት ከጭንቅላታችን ማውጣት ነው ያለብን ይቻላል ወይ ቫሊው ቤዝድ ነው መሆን ያለበት መቶ ዶላር ሲገባ ኢትዮጵያ ውስጥ መቶ ኢንፍሌሽን ይገባል ብዬ ነው ነው መግባት ያለበት ምንድን ነው በቫሊው ቤዝድ ነው ምንድን ያለንኛ ኢትዮጵያ ጥሩ የአየር ጸባይ አላት ሌላ ሀገር ብታይ በጣም ሲበርድ አይንህን ሸፈነ ጓንት አድርገ ለሞባይል እችኛ ጫፍ እጅህን ብቻ እንኳን ከፍታት ይሰነጠቃል እንደዚህ በማንኪያ የሚበላ አይነት አየር ነው ያለን እነዚህ ፊያት አሁን ዶላር ይቻላል ሁ የሚቻለው ቫሊ ቤዝድ ኢኮኖሚ ካረግ ነው ዶላር ሲመጣ አ0 ሚሊዮን ዶላር አንድ ባንክ ከውጭ ሀገር ይዞ ሲመጣ ለመክሰር አይደለም የሚመጣው እርዳታ አይደለም እርዳታ እንኳን ሲሰጥ ትርፍ አለው ምን እኛ እንኳን መንገድ ላይ አስር ብር ስንሰጥ ጌታ መዝግባት ነው የምንለው አይደለም በነፃ የሚሰጥ ነገር የለም አስር በቀኝ እጃ አስር ብር ስንሰጥ እኮ ጌታዊ መዝግብልኝ ለምስኪን ሰጥቻለሁ ብለን ነው የምናስበው ስለዚህ የሚመጡት ለማትረፍ እስከሆነ ድረስ ይዘውት ተጨማሪ የሚወጡት ነገር አለ የዶላሩን ቫሊዩ በቫሊዩ ቤዝድ ኢኮኖሚ ከሄድን ቻይና ተግብረዋለች ብዙ የተገበሩ ሀገሮች አሉ ጃፓን ተግብረዋለች እኛ እሴት ተኮር ለምሳሌ መቶ ዶላር ከሚላን ተነስቶ ኢትዮጵያ ሲመጣ ከጣሊያንም በለው ከስዊድን መቶ ዶላር ኢትዮጵያ ከሚመጣ ይሄ ምናልባት ኮንቬንሽናል ያልሆነ ኢኮኖሚ አካሄድ ቫሊ እቃ ይዘንበት ብንመጣ የተሻለ ነው ነው ለ ለምሳሌ ዶላሩ እንዴት ማስቀረት እንችላለን ዶላሩ ዳይሬክት ብንልከው በተለመድ ነው መንገድ ግን ብንልከው ለዌስተርን ዩኒየን እንከፍላለን የኢትዮጵያ ድርጅት አይደለም በብሔራዊ ባንክ ንግድ ባንኮች ይገባል ከዛ ንግድ ባንኮች ኮስ እንተናቸውን ጨምሮ አለም ላይ ምናልባት ሁለት ባንኮች ናቸው ኮርስ ባንኮች ሲቲ ባንክ ና በባንክ ኦፍ ኮሜርስ አውሮፓ አለ በሁለቱ ነው ገንዘብ የሚሳለጠው ሶ ያ ዶላር ለዌስቴርን ከፍለን ዞረን ከስዊድን ከዛ ከተነሳበት ሀገር እቃ ለማምጣት አ00 ዶላር ድረስ ይደርሳል መርከቡ የማን ነው በመርስክ ብንጭ ነው የኮንቴነር በዛ ምንጭ ነው የማን ነው የኖርዌይ ነው መርከብ የአሜሪካ ወደ ጅቡቲ አርገን ምንድን ነው የሚሆነው በመቶ ዶላር የምናመጣው ንቃ በአራት መቶ ዶላር ነው የምናመጣው ምናልባት ይሄ ሰፊው ኢኮኖሚ ጥናት የሚፈልግ ነገር ነው እና ቫሊዩ ላይ ስናተኩር እዚሁ ሀገራችን ላይ ቅድም ሁለት ባንኮች አሉ ብሔራዊ ባንክ አለ ኮመርሻል ባንክ አለ አይደል ብሔራዊ ባንክ የሲኞርነት መብት አለው የገዥነት መብት ማለት ነው በማንኛውም ሰዓት ላይ ገንዘብ ክሬት ማድረግ ይችላል በማንኛውም ሰዓት ያለምንም ነገር የኢትዮጵያ በጀት እኮ አስር ትሪሊዮን ነው ማለት ይችላል ግን የተፈጠረው ገንዘብ ምን መሆን አለበት እሴት መፍጠር አለበት ፖሊሲያችን እንደውም አገር ውስጥ ያለው ፖሊሲ አስተካክለን ለወጣቱ የስራ ዕድል ለመፍጠር ጀስት ፊያት ነው መታረቀው ምናልባት ግብርና ሚኒስቴር ብሔራዊ ባንክ እና መከላከያ ሆነው ገጠር እየገቡ ብሔራዊ ባንክ እንደነገርኩ ቁጥር አደለም ያወጣው ጀስት ቁጥር አውጥቶ አይወጣም ወርቅ ላይ ተግብረነዋል ይሄ ነገር አሁን መነገርህ ነገር እውነት አይመስልም እንጂ ወርቅ ላይ እንዴት ነው የተገበር ነው ወርቅ ድሮ ኮንትሮባንድ ይወጣ ነበር አሁን ግን ኮንትሮባንድ ወደ አገር ውስጥ ነው የሆነው ለምን ዱባይ ላይ አራት ሺህ ብር ከሆነ በኢትዮጵያ ብር ብሔራዊ ባንክ በሰባት ሺህ ብር ይገዛል ብሔራዊ ባንክ ምን ከሰረ ካልክ ምንም የከሰረው ነገር የለም አንድ ኪሎ ወርቅ በምን አገኘ በቁጥር ነው ያገኘው ከዛ ምን አድርጎ ይሸጠዋል በመንግስት ቻናል ወዴት ነው የሚወጣው በመንግስት ቻናል በአራት ሺህ ብር ይሸጣል ግን የአሜሪካ ዶላር አሁን ገንዘብ ስንል ባንክ ስንል ይግቡ ስንል ድንበር አቋርጠ ነው የሚገቡት ገንዘቦች ምን ስለሆኑ በድንበር ስለተገደቡ ኢትዮጵያ ብር ከድንበር አይወጣ ስድስቱ የዓለም ገንዘቦች ግን ድንበር ጥሰው ይገባሉ ድንበር ጥሰው ሲገቡ እነሱ ነው የሚያደረጉት ሴ ዶላር ፍሪ ዶላር አሁን ምናልባት በዚህ በኮቪድ የ40 ዓመት 5 ዓመት ነው ያተሙት ያ የታተመ ገንዘብ ያ ግሽበት እኛም ጋር ነው እየመጣ ያለው 13 ትሪሊዮን ዶላር ይሄ ኦፊሻል በፊገር ማለት ነው አሁን ይሄ ሲመጣ 100 ዶላር ኢትዮጵያ ውስጥ ሲገባ አትርፋው ነው ይዞውት የሚወጡት መቶ 150 ዶላር ነው የሚወጣው። ከማን ኢትዮጵያ ብር አደለም ዶላር ይዘ መጡ የሰሩት በኢትዮጵያ ብር ነው ምንገብላቸው ግን በዶላር ነው ስለዚህ ይሄ ለዶላር ያለንን አመለካከት ካልገደብ ነው ዶላር ይዘውልን ይመጣሉ እንላለን እንጂ ይይዘውት የሚወጡት ይበልጣሉ ለምሳሌ በኤክስፖርት ዘርፍ ላይ የተሰማሩ በርካታ ዶላር ጀነሬት ማድረግ የሚችል ስራ ያላቸው በርካታ ፋብሪካዎች ማኒፋክቸሪንጉም ላይ ሌላም ሰርቪስ ሴክተሩም ላይ ብዙ ችግር ያለባቸው ተፈላጊውን ካፒታል ቴክኖሎጂ ተፈላጊውን ማሽነሪ ለማግኘት ከፍተኛ ችግር የሚኖርባቸው ያንን የእኛ ገበያ ወፈር ማድረግ የማይችለው ብሔራዊ ባንክ የማይሰጣቸው ወር ደግሞ ሌሎች ኮሜርሻል ባንኮች የማይሰጧቸው እና በዛ ምክንያት ከእድገት የሚገደቡ በጣም ብዙ እንትኖች ይኖራሉ ስለዚህ እነሱም ሲመጡ በዋናነት ትኩረት ያደርጋሉ ብዬ ማስበው የውጮቹን ባንኮች በተለይ በውጭ ገንዘብ በማበደር ረገድ እነዚህ አይነት ሴክተሮችን ነው ስለዚህ እነዚህ ሴክተሮች የአቅም ችግር ለምሳሌ ጨርቃጨርቅ ላይ ምናምን ያሉ በከፍተኛ ሁኔታ ወደ ውጭ ኤክስፖርት ማድረግ የሚችሉ ግን ደግሞ ተፈላጊውን ብድር ተፈላጊውን ብድር ብቻ ሳይሆን ተፈላጊውን የውጭ ከረንሲ ብድር ምክንያቱም ከውጭ ብዙ ቴክኖሎጂ ማስገባት ስለሚጠበቅባቸው እዚህ ደግሞ ራሽን በሚደረገው የዶላር አቅርቦት ስራ የተስተጓጉለባቸው ከፍተኛ እንትኖች ይኖራሉ ስለዚህ እንደነዚ አይነት ኦር ደግሞ እንዲ ሜጋ ፕሮጀክቶች የምንላቸው ለውጭ ኤክስፖርት የሚደረግ ለምሳሌ እንደ ኤሌክትሪክ እንደ ዳም ምናምን የመሳሰሉ ፕሮጀክቶች ለሀገር ውስጥ ብቻ ሳይሆን ለውጭ ኤክስፖርት ያደረጋሉ አገልግሎታቸውን ስለዚህ ጄኔሬት ያደርጋሉ ማለት ነው የውጭ ከረንሲን ጄኔሬት የማድረግ አቅም ያላቸው ኤክስፖርት የማድረግ አቅም ያላቸው ሴክተሮች አሁን ያለውን ከፍተኛ የብድር ችግር እነዚህ ባንኮች ምናልባት በከፍተኛ ሁኔታ ሊፈቱት ይችላሉ ብዬ ነው ማስበው ዞሮ ዞሮ አትርፈው የሚወስዱ ቢሆንም ከፋዮቹ ድርጅቶች ከሚከፍሉት በላይ የፕሪንሲፓል ፕስ ኢንትረስት ከምንለው ከሚከፍሉት በላይ አትርፈው ነው ዞሮ ዞሮ እንትን የሚያደርጉት ምክንያቱም ትርፋማ በሆነ ዘርፍ ላይ የሚሰሩ መሆናቸው ስለሚታወቅ የአቅም ውስንነት በከፍተኛ ሁኔታ የገደባቸው ሴክተሮች ስላሉ ስለዚህ በውጭ ምንዛሪ ከፍተኛ ችግር ምክንያት መስራት ያልቻሉ መስራት ባለመቻላቸው ከፍተኛ የሆነ የስራ ድል መፍጠር ያልቻሉ አገሪቱ የምትጠብቀውም ነገር ዴሊቨር ማድረግ ያልቻሉ ተቋማትና የንግድ ተቋማት ጥሩ አጋጣሚ የሚፈጠርላቸው ይመስለኛል የነዚህ መምጣት ማለት ነው ጥሩ እንደው በስተመጨረሻ በስጋትነት የሚነሳው ነገር ምንድን ነው በተለይ ከፖሊሲ ጋር ብያዝ ደስ ይለኛል ሌሎች ነጥቦችን ስለማነሳበት ዶላር መውጣት ይቻላል ወይ ያልነው መጀመሪያ ከጭንቅላታችን ካወጣ ነው ላይመስል ይችላል እየተሰራ ያለው ይሄ የፋይናንስ ፒራሚዱም ከሄድን ኢትዮጵያና ኬንያን እንወሰድ ብር እያተምን ናይሮቢ ሄደ ነቃ ብንገዛ ሺሊንግ እያተሙ አዲስ አበባ መጠው እቃ ቢገዙ ዋ መለስ ነው እያተሙ ይሄዳሉ እያተም እኛ ጉልበት ኖሮን ግን ጉልበት ኖሮን ኬንያውያን አሸንፈን ከዛ የኢትዮጵያ ብር እየሄደ ኬንያ ቢሰራ የኬንያ ሽሊንግ ኢትዮጵያ ባይሰራ የኢትዮጵያዎች ድርሻ ምንድን ነው የሚሆነው እያተሙ መብላት ነው ኬንያዎች ምንድን ነው የሚሆኑት ማለት ነው ለእኛ ገባር ነው የሚሆኑት ስለዚህ የዓለም ምናልባት ስድስቱ ገንዘቦች እንዲህ አይነት ሚና ነው እየተጫወቱ ያሉት ኢኮኖሚ ፖሊሲያችንም እንትን የሚያደርገው ይሄንን ይሄ መጀመሪያ የሃርድ ከረንሲና ሶፍት ከረንሲ የሚሉት ነገሮች ከበደም ምንድን ነው ልዩነታቸው ብለን ሃርድ ከረንሲ ማለት ጉልበት ነው ሌላ ምንም የተለየ ተአምር የለው ዶላርን ሃርድ ያደረገው የአሜሪካ ጉልበት ነው ሌሎችን ሶፍት ቀረንሲ ያደረጋቸው ጉልበት አለመኖር ነው ገንዘብ ማለት ጉልበት ሆኗል መጀመሪያ ገንዘብ ማለት ንብረት ነበር ባርተር ነበር ኔክስት ወደ ወርቅ መጣ ኔክስት ወደ ፊያት ፔፐር መጣ አሁን ወደ ቁጥር ነው የመጣው ለዚህ አሁን ገንዘብን እያስተዳደረ ያለው ጉልበት ነው ያንን ጉልበት ሲመጣብን መጠንቀቅ ነው ወደ ስጋቱ ስመጣልህ ወደ ጥያቄ ላይ አራት ስጋት ተብለው የተቀመጡ አንደኛው ኤክስተርናል ሾክ ተብሎ የተቀመጠ ብራንቹ ወይም ሰብሲደሪው ሼርም የገዛ የውጭ ተቋም ባንክም ይሁን ሌላ ዘርፍ ኢትዮጵያ ውስጥ ሲገባ እዛኛው ሀገር ላይ ቺሳራ ቢገጥመው እዛኛው ሀገር ላይ ፖለቲካል ለአንስቴቢሊቲ ቢመጣ የፖለቲካ አለመረጋጋት ቢኖር የፋይናንሻል ክራይሲስ ቢፈጠር የሌላ ሀገር ችግር ኢትዮጵያንም ይነካታል ማለት ነው የሱዳን ባንክ ኢትዮጵያ ቢከፈት ሰብሲደሪዝ ቢኖር የሱዳን ረብሻ የሱዳን ችግር የኢትዮጵያ የፋይናንስ ሴክተሩ ላይ ዲስራፕት ያደርገዋል ወይም የናይጄሪያ ባንክ ሆን ሊሆን ይችላልኢትዮጵያ ሩቅ ናቸው ወይም የጃፓን ባንክ ሊሆን ይችላል እዛ ሀገር ያለ ኪሳራ የሆነ ሱናሚ ቢነሳ ጃፓን ላይ ያለ ችግር ምን ያደርጋል በፊት ምናልባት ከአለም ጋር በተዘዋዋሪ ሊነካን ይችል ነበር አደለ አሁን ግን ዳይሬክት በነዛ በውጭ ሀገር ተቋማት ምክንያት የነዛ ኤክስተርናል ሾክ ወደ ኢትዮጵያ ሊመጣ ይችላል ሁለተኛው ፎሪን ኦነርሺፕ ኮንሰንትሬሽን ብሎ ያስቀምጠዋል እኛም ሀገር የታየው ለ11 ሆነው ባንክ ይከፍተው አሉ ብሔራዊ ባንክ ፐርሰንት ስለሚል ሰዎች ጨምሮበት ይሆናል ለ16 ሆነ ሊሆን ይችላል ዘን የሚበደሩት እነዛው ሰዎች ናቸው ገንዘቡን እንትን የሚያደርጉት ማለት ነው በ8 ሚሊየን ብር የተከፈተ ባንክ የ ቢሊየን ብር ህንፃ ሰርቶ ታየዋል በማን ገንዘብ ነው በዲፖዚተር ገንዘብ ነውበት ጊዜአሁን ምን አለ መሰለ ለባንክ ልዩ አድቫንቴጅ አላቸው ባንኮች ዜጋው ይሄ ፋይናንስ ሲስተሙ የተቀረጸበት ማለት ነው አንተ ለሀያ ሆነ ለሀያ ሆኖ መክፈት ይቻላል ባንክ እኮ ዛሬ አይደለም ዛ ጊዜ ለሀያ ሆነ መክፈት ትችላለ አምስት ፐርሰንት ይዘህ ማለት ማክሲሞ ኦፍ አምስት ፐርሰንት ይዘህ ለሀያ ሆናችሁ ከፈታችሁ የምትተዋውቁ ሰዎች አምስት ቢሊዮን ማውጣት ይቻላችሁ ከፈታችሁ የሀገሩ ህዝብ ግን ከእናንተ ውጭ መንቀሳቀስ አይችልም ገንዘብ ቤት ማስቀመጥ አይችልም ከባንክ ውጭ መክፈል አይችልም ከባንክ ውጪ መቀበል አይችልም ከባንክ ውጭ ማዘዋወር አይችልም ሶ እነዛ ምንድ ነው የሚሆነው ሌላው ሰው እየመጣ እቁብ ነው የሚጠለው ማለት ይቻላል ሁለተኛ አለው በዛ ገንዘብ አሁን ከሰርቪስ ባሻገር ምንሆኖ ነው የባንክ ሲስተሙ የውጮች እንዲመጣ የሚያስገደደው ምናልባት በሊንክ መበዳደር ተጀመረ ማለት ያ ሲሆን መተፈጠረ አሴቶችን መያዝ ተጀመረ ስለዚህ በህዝብ ገንዘብ በ75 ሚሊዮን ብር የተቋቋመ ባንክ ትርፉ ስታየው ከፋይናንሽል ላይ ባለው አደለም እየተሰራ ያለው ማለት በህዝብ ገንዘብ ምን መስራት እንትን አለ ወይም ጥቂት ሰዎች ለምሳሌ ሀያ ሰዎች ገንዘብ ይገባል ተጨማሪ አንተ ለመበደር ስትሄድ ምንድ ነው የምታደረገው ጥናትህን ለማንኩ ነው የምታቀርበው የአዋጭነት ጥናት ታቀስስ የምትችለው መበደር ስለዚህ አንተን የአዋጭነት ጥናት ይዘው የሚታወቁ ሰዎች ናቸው የሚሰሩት ይሄም የበለጠ ወዴት ይወስዷል ወደ ውጭ ባንኮች ሊወስዶ ይችላል የውጭ ባንኮች ለኛ አስር ሚሊዮን ለኛ ሚሊዮን ዶላራችን በ50 ከ ሚሊዮን ብር ነው አይደል? ለውጭ 1 10 ሚሊዮን ብር ነው አርጎ የሚያስበው 10 ሚሊዮን ኢንቨስት እንዳደረገ ነው የሚያስበው ለኛ ነው ብር ነው ለኛ ስለዚህ ምን መሆን ይችላል ካሽ ይዘው መጥተው የኛ ሀገር ሀብት ይዘው ብዙ የባንክ ወይም ብዙ የኢኮኖሚው በምን መያዝ ይችላል የውጭ ባለ ሀብቶች የውጭ ባለ ባንከሮች ሊይዙብን ይችላሉ የሚል ስጋት ነው ሶስተኛው ስጋት ከቴንድረን ዱሪንግ ፋይናንሽል ክራይሲስ ችግር በሚገጥ ኢትዮጵያ ችግር ቢገጥማት ቢከስርም ኪሳራው ምናልባት መልሰ ልታተርፍ ትችላለ ግን ምንድን ነው ወይም ኢትዮጵያ ላይ የሆነ የፖለቲካ ላይ የሆነም ነገር የፋይናንስ አለመረጋጋትም ሌላም ነገር ቢኖር የውጭ ሀገር ስለሆነ ጥሎ ሊጠፋ ይችላል በማንኛውም ሰዓት ጥሎ ሊጠፋ ይችላል ነው አራተኛው ሱፐርቫይዘሪ ቻሌንጅ የሚባለው ብሔራዊ ባንክ ላይ የበለጠ ቻሌንጅ ሊያመጣ ይችላል ወልማርት ኢትዮጵያ ይገባል ተብሎ አንድ ሰሞን ሲጎራ ነበር ዋጋ ነጋዴው ያለሆነ ዋጋ እየጨመረ በሚል እንደ ወልማርት ይመጣና እናንተን ከገበያ አስወጣቸዋል ተባለ ግን የኛ የንግድ ሚኒስቴር ያለበትን ደረጃ በተለይ ደግሞ ጉምሩክ ላይ ለወልማርት የሚመል ስላልሆነ ነው ስለዚህ እኛም ጋር ብሔራዊ ባንክ ካለን የተማሪ ሰው ኃይል ካለን ካፓሲቲ ካለን ቴክኖሎጂ አኳያ ሊፈትነው ይችላል ሊመቆጣጠር ላይችል ይችላል እነሱን ሉፖሉ ነው ሚጠ ለማትረፍ ነው የመጡት የህጋችን ሉፖል የህጋችን ቀዳዳ ክፍተቱን እየተጠቀሙ ሊመዘብሩ ይችላሉ ማለት ነው ብዙ ዘርፍ ላይ ታይተዋል ኮንስትራክሽን ላይ ቻይኖች መጣው የተፈጠረው ነገር አለች አይነት መጥቶ በጣም የተከበረ የሚባል ኢንጂነር ተብሎ የሚጠራበት የነበረው ዘርፍ አሁን አንድ ሰው በኢንጂነሪንግ ተመርቆ ኢንጂነር መባለ ላይወድ ይችላል እንዲህ አይነት ነገሮች ሊያመጣ ስለሚችል የሱፐርቫይዘሪ ችግር ያመጠ ላይ የሚል ስጋት አለ ነው መልካም አቶ መሀመድ እዚሁ ጋር ተያዥ ጉዳይ እናንሳ ምናልባት አዳዲስ ባንኮች የውጭ ባንኮች ወደ ኢትዮጵያ ውስጥ ሲመጡ አንዱ የነሱን አሰራር ከግምት ውስጥ ያስገባ አዲስ ቁጥጥርና ክትትል የሚደረግበት ስርዓት መፍጠር አንድ ስራችን ነው ብያምናለው የውጭ ባንኮች በመጡበት ሁኔታ እኛ ሀገር ላይ ያለው የቁጥጥር ወይም ደግሞ ሬጉሌት የማድረጉ አቅም ምን መሆን አለበት ብሔራዊ ባንክ ሊሆን ይችላል ምናልባት እንደ ሌሎች የሚያነሱት ከብሔራዊ ባንክ ፓራላል አንድ የሚቆጣጠረ ኤጀንሲ ሊቋቋም ይችላል ኦርምን የሚል መላምት የሚያስቀምጡ አሉ እንደ ባለሙያዎች ግን ምን አይነት አቅም ላይ መገኘት ይኖርብናል እነዚህ ባንኮች ሲመጡ አንዱ ስጋት እነዚህን ከጨዋታ ውጭ ሊያረጋቸው ይችላል የአዳዲሶቹ መምጣት በተለይም ትልልቅ የሚባሉ ተበዳሪዎችን ትልልቅ የሚባሉ ከስተመሮችን የመውሰድ የኮርፖሬት ከስተመር የምንላቸውን በቀላሉ ሊወስዱባቸው ይችላሉ ሊዘውት በሚመጡት ተጨማሪ የብድር አገልግሎት ቀልጣፋ አገልግሎት ቴክኖሎጂ በመሳሰለው ነገር እነሱ እነሱ ከዛ በተጨማሪም ካፒታል ፍላይት የምንለው ለሱ ራሱ በጣም ምቹ ነገር ሊዘው አሁን ይሄ ሀብት ማሻሽ የሚባል አገሪቱ አንድ ትልቁ ችግር ለዛ አሁን በጣም በሩቅ ኮኔክሽን የሚሰራው ስራ ከመሀል ሆኖ የሚሰራበትም ችግር ሊፈጥር ይችላል ይሄ ውስጥ ሀብትን ወደ ውጭ በገፍ በተለይ በባለስልጣናት አካባቢ በሙስና ምና የሚወጣውን ትን በጣም የተመቻቸ መደላደል ነው የሚፈጥርለት ስለዚህ የቁጥጥር ስርዓቱ በጣም ሲሪየስ መሆን አለበት ህዝብን ማዳን መቻል አለበት ማዳን መቻል አለበት ስንል ቅድም እንደተነሳው በየትኛውም ሁኔታ ውስጥ ኢኮኖሚውን ወውን የሚያደርግ ህዝብ በላጭ ኢኮኖሚውን በራሱ የሚያንቀሳቅስ ለምሳሌ ብዙ የአፍሪካ ሀገራት ተንቀሳቀሰ ካየ በፖሊሲ ና በፖለቲካ ደረጃ ነጻ ወጥተዋል ትላለ ኢኮኖሚው ግን ነጻ አልወጣ ኢኮኖሚ ስቲል በቀድሞ ቅኝ ገዢዎች ምዕራብ አፍሪካ ከሄድ ከአብዛኛው ፈረንሳይ ነምናምን የማይኒንግ ኢንዱስትሪው በለው የባንኪንግ ኢንዱስትሪው በከፍተኛ አንተን ውስጥ ታገኘዋለ ስለዚህ እሱ ከናሽናል ሶቨርኒቲ ና ይሄ ከምንድን ነው ጭምር አንጻር የሚመጡ ፈተናዎችን ይዞ ስለሚመጣ ፖሊሲ ሬጉሌት ስታደረግ አንደኛ የሀገሪቱ ኢኮኖሚ ተመራጩም የተሻለውን መንገድ በሀገር ውዜ ጋር የሚመራ መሆን መቻል አለበት ወደ አቶ አብደል ቃደር ልምጣና እንግዲህ የሀገር ውስጥ ባንኮች አሁን ባላቸው ቁመና የውጭ ባንኮችን ለመወዳደር ይቸገራሉ የሚል ሀሳብ ሲሰነዘር እሰም አለሁ ስለዚህ ከዚህ አንጻር ምን አይነት ዝግጅት ያደርጉ ባንኮቹ በተቻለ መጠን ቀድሞ የውጮቹን አየር ማየት የውጮቹን ማጥናት አለባቸው ሁለተኛ የአሰራር ስርአታቸውን አሁን ካለው መቀየር አለባቸው መርጅ ማድረግ አለባቸው ትንሽ ካፒታል ያለው አሁን ካሉ ምናልባት ከግል ባንኮች ሰላሳዎቹን እንተውና ከቀደምቶቹ ከአስራስድስቱ ሁለት ባንክ ነው አምስት ቢሊዮን የሞላው ስም መጥቀስ አስፈላጊ ስላልሆነ ነው እና ከሁለት ውጭ ያሉት አስራ አራቱ ከሰላሳው ምናልባት ከሰላሳው ውስጥ ሶስቱ ይሆናል የግል ባንኮች አምስት ቢሊየን የሞሉት ማለት ነው ለዚህ ይሄ ነገር በቶሎ ብለው የውጭ ባንክ ገባም አልገባም ማድረግ ያለባቸው መርጅ አድርገው ጥሩ ካፒታል ፈጥረው መንቀሳቀስ አለባቸው ማለት ነው እና ሁለተኛ ማነው በሶስተኛ ደረጃ ከገቡም በኋላ ሴ ወይም ከመግባታቸውን በፊት አሴት ከያዙ ምናልባት 15 ሀያ ህንፃ ያለው ባንክ ይኖራል አለም ስለዚህ ያ ባንክ ይህንን የፈለገ ወጀብ ቢመጣ መንቀሳቀንትን ማለት ይችላል ለምን ኮላተራል አርጎ እንደውም አንድ ጥቅምም ጭምር ነው ኮላተራል በማስያዝ ከውጮቹ ውጮቹ ፋይናንስ ይፈጥሩለታል በአነስተኛ ኢንተረስት ይወስዳል ለህዝቡ ካፒታል ማሳለጥ ስለሚችል ማለት ነው እና ማድረግ ያለባቸው ዝግጅት ብዙ እንትኖች የሚያነሱት መርጅ ማድረግ ወይም መጣመር መጣመር የግል ባንኮች ማህበር ያላቸው አይመስለኝም ማህበር ከሌላቸው ማህበር የባንኮች ማህበር የሚባል አለ ግን የግል ባንኮች የመንግስት ባንክ አለ እንደገና የግል ባንኮች ለብቻቸው ምን በማህበር መንቀሳቀስ ያስፈልጋቸዋል በማህበሩ መንቀሳቀስ ያስፈልጋቸዋል በፊት ገቨርን የሚያረጋቸው የአገር አቀፍ ህግ ነበር አሁን የሚዳኙት ደግሞ በአለም አቀፍ ህግ ነው ተጨማሪ ህግ ይመጣል ስለዚህ ያ ተጨማሪ ህግ ማንም እንትን ሊያደረግ ነው የእኛዎችንም አፌክት ያረጋቸዋል ማለት ነው አቀፍ ህጉ ማለት ነው ስለዚህ ለዓለም አቀፍ ህግም ለዓለም አቀፍ የባንክ ህጎች ራሳቸውን ማዘጋጀት ያንን ህግ እንደው ከሌላቸውም የለው ክፍላቸው የህግ ክፍላቸውን እያጠናከሩ መሄድ ያሰልጋቸዋል የሚል ነጥብ ነው በጣም ጥሩ የመጨረሻ ነጥብ እንደው የውጭ ባንኮች ወደ ሀገር ውስጥ ሲገቡ በፖሊሲ ረገድ የተቀመጠ ነገር ካለ የቆይታ ጊዜያቸውን መገደብ እንችላለን ፖሊሲው ምን ይላል ፖሊሲው ላይ ወደ ስምንት ነጥቦች አስቀምጧል ያው ሬጉሌት ማድረጊያ ማለት ነው ስትራቴጂው ላይ ማለት ነው አንደኛ ኦነርሺፕ ሌቭል ብሎ ይሄ የባሌ ቤትነት ደረጃ እስከምን ደረጃ ድረስ ነው የሚለውን ማለት ነው በሁለተኛ ግራጁዋል ቤዚዝ መሆን አለበት እያየን ማለት ነው በአንዴ ረሽ አርገው ሳይገቡ እያየን እንዲገቡ ማድረግ የሚል አስቀምጠል እነዚህ አሁን ጥሩ ነጥቦች ናቸው በሶስተኛ ደረጃ ስትራቴጂክ ቢዝነስ አሊያንስ የሚላለ ምንም ቢዝነስ የሌለን አገር ጋር ሳይሆን ከዲፕሎማሲም ከቢዝነስም ጋር ለምን በተለይ ሪስፕሮካል ክፍያዎች ሊኖሩ ይችላሉ ሪስፕሮካል ክፍያ ማለት እዚህ የሰራውን እዛ የምትከፍልበት ሳይዞር ማለት ነው ሳይዞር የሚከፈሉባቸው ቢዝነስ ስትራቴጂ ከረጅም አመት ቢዝነስ ስትራቴጂ ካሉን አገሮች ጋር መሆን የሚላል ይሄም ጥሩ ነጥብ ነው በአራተኛ ስፔሻላይዝድ ሴክተር ኢንከሬጅመንት ለዚህ የተለየ ሴክተር ለምሳሌ ኢንዱስትሪያል ባንክ ይዞ ይመጣ ባንክ ይዞ ይመጣ ወይም የሆነ ሴክተር ብቻ ይዞ ለኢትዮጵያ የሚያስፈልጋት ሴክተር ላይ እያዩ ቅድሚያ መስጠት ወይም ማበረታታት የሚል የተቀመጠ አለ በአምስተኛ ኢኳል ትሪትመንት ደግሞ እኩልነት ማለት ነው ይህም ባንክ ነው ማዳላት እንዳይኖር ማለት ነው ሌላው ፎከስ የተደረገው ፎሪን ዳይሬክት ኢንቨስትመንት ነው የቀጥተኛ የሆነ የውጭ አገር ኢንቨስትመንት መልክ በዛ መልክ ነው መምጣት ያለባቸው ስለዚህ በዛ መልክ ሲመጡ ሬጉሌሽኑ ለብቻ እንዲታይ ያደርገዋል ፖስት ኢንትሪ መርጀርም ዝም ብሎ እንደ ከገና ከውጭ ወይም ተደራጅቶ መጥቶ መርጅ ማድረግም አይደለም ሼር መርጅ ማድረግ ሳይሆን ገብቶ ታይቶ ተፈትሾ ነው መርጅ ማድረግ ከገባ በኋላ ነው ወደ መርጅ ወይም ወደ መቀላቀል ከሌላ ባንክ ላይ አክሲዮን መግዛት ሊሆን ይችላል ሽርክና ሊሆን ይችላል ከታየ በኋላ ነው መሆን አለበት የሚል የተቀመጣለ በስምንተኛ ደረጃ ዝግጁነት የሚላል የብሔራዊ ባንክም የታክስ ቢሮም የደህንነት ተቋማት የአይቲው የአሁን ሰዓት ባንክ ማለት አይቲ ነው ሁሉም ስግጅት ሳተካላ ሁሉም ስግጅት ያስፈልጋል ተብሎ የተቀመጡ ነገሮች እነዚህ እንጽፎች አሉ የውጭ ባንኮች ወደ ኢትዮጵያ ውስጥ ሲመጡ ምን ምን አዳዲስ ነገሮችን ይዘው ይመጣሉ በኢኮኖሚው መስክስ ምን አይነት በጎሚና ይኖራቸዋል በስጋትነት የሚነሱ ሀሳቦች ፖሊሲው ምን ይላል አጠቃላይ እነዚህን ሐሳቦች አነሳን በተለይም ደግሞ እንደው ብዙዎቹ የሚያነሱት የስጋትን ሁኔታ ምን መሆን አለበት የሚል የቅድመ ዝግጅት ስራዎች ምን መሰራት አለባቸው ከሞላ ያነሳ ናቸው ይመስለኛል ለነበረን ቆይታ ከልብ አመሰግናለሁ መልካም ተመልካቾቻችን ስትከታተሉት የቆያችሁት አዲስ ገበያን ነው አዲስ ገበያ በኢኮኖሚ ጉዳዮች ዙሪያ ትኩረቱን ያደረገ በየሳምንቱ እናንተ ይደርሳል ሳምንት በሌላ ጉዳይ እስክንገናኝ ጥና ያስጥልን